ከኢየሱስ ጋር ከሞትን ከኢየሱስ ጋር ደግሞ በሕይወት እንኖራለን። ክብር ለጌታ ይሁን። ጌታ ኢየሱስ በመድር ሕይወቱን ለከፈለበት ነገር እኛም ዋጋ ለመክፈል ከርሱ ጋር ለመሞት ፈቃደኞች ከሆን ክርስቶስ ኢየሱስ ለአብ ክብር በሕይወት በሚኖርበት ስፍራ ደግሞ አብረን እንኖራለን። ምን ይላል ክፍሉ? ቃሉ ምንድነው አለ? የታመነ ነው። ምን የሚለው? እንዲህ የሚለው ከርሱ ጋር ከሞትን ከርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናም ነው እርሱ የታመነ ሆኖ ለዘላለም ይኖራል፣ ራሱን ይክድ ዘንድ አይችልምና ይላል። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ አንድን ነገር በደንብ አስረግጦ ሊያስጨብጥ ሲፈልግ እውነት እውነት እላችኋለሁ ይላል። ሐዋርያው ደግሞ ሐዋርያው ጳውሎስ አንድን ነገር ሊያስጨብጥ ሲፈልግ ምንድነው የሚለው? ይህ ቃል የታመነ ነው። ክብር ለጌታ ይሁን። የሚያሰምርበት ክፍል ይሄ ነው። ይህ ቃል የታመነ ነው ብሎ ከተናገረ በኋላ የሚናገረው ቃል ሁሉም ሰው እንዲያሰምርበት የሚፈልገው ክፍል ነው። ስለዚህ ምን አለ? ቃሉ ምንድነው? የታመነ ነው። ይህንን አባባል ቢያንስ ከሶስት ከአራት ቦታ ላይ እናነባለን ማለት ነው። ሐዋርያው ከሶስት ከአራት ቦታ ጠቅሶት እናያለን። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል ምንድነው ይላል? የታመነና ሁሉ ሰው ሊያስተናግደው ሊቀበለው የሚገባ እውነት ነው። ከኃጢአተኞች ደግሞ ዋነኛ የምሆነውን እንደ ናሙና እኔን አዳነ። ምን ማለት ነው? እኔን ከኃጢአተኞች ዋና የምባለውን ምህረት ካሳየ ለሌሎች ሁሉ ማሳየት እንደሚችል ሰው ሁሉ እንዲያምን ዋና በመሆነው ምህረቱን በእኔ ላይ አሳየለ። ስለዚህ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል ምን አይነት ቃል ነው? የታመነና ሁሉም ሰው ሊቀበለው የሚገባ እውነት ነው። ክብር ለጌታ ይሁን። በሌላ ክፍል ላይም እንደዚህ ብሎ ይጠቅሰዋል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 እስከ 9 ባለው ክፍል ሲናገር ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ማስለመድ ግን ያሁኑና ለሚመጣ ሕይወት ተስፋ ላለው ለነገር ሁሉ ይጠቅማል። ይህ ቃል ምንድነው ይላል? የታመነ ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ሰውነታችንን ለብዙ ነገር አለ አይደለ እናለማመደዋለን። አንዳንዶቻችን በስፖርት፣ አንዳንዶቻችን በትምህርት፣ አንዳንዶቻችን እንደዚህ፣ አንዳንዶቻችን እንደዛ። በዚህ ምድር አለ አይደለ ተወዳዳሪዎች ሆነን ኑሮን አሸንፈን መቀጠል እንድንችል ማለት ነው። ለጥቂት ይጠቅማል አለ። በምድራዊ ነገር ስጋን በዚህ ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ራስን ማስለመድ ግን ለዚህ ምድር ብቻ አይደለም፣ ለሚመጣው ዓለም ለነገር ሁሉ ይጠቅማል። ክብር ለጌታ ይሁን። ስለዚህ አስረግጦ ሲናገር ምንድነው የሚለው? አሁንም ቢሆን ቃሉ የታመነ ነው። ይህ ቃል የታመነ ነው። ክብር ለጌታ ይሁን። ይህ ቃል የታመነ ሁሉም ሊቀበሉት የሚገባ ነው። ምን ማለት ነው? ሞር አቴንሽን ሊሰጡት የሚገባ ነገር ነው። ምን አይነት? ራስን እግዚአብሔርን መምሰል ማስለመድ። ክብር ለጌታ ይሁን። ሌላው ክፍል የምታገኙት ቲቶ ምዕራፍ 3 ከቁጥር 4 እስከ 8 ያለ ነው። እርሱን እስኪ ረዘም ያለ ክፍል ስለሆነ ለእናንተ አሳይመንት ተዋለሁ። ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ሃሌሉያ። ጌታ ኢየሱስ ክርስቶስ ለኃጢአት ዋጋ እንደከፈለ ሕይወቱን አሳልፎ እንደሰጠ እንደሞተ ደግሞም እንደተቀበረ በሶስተኛውም ቀን ደግሞ ሞትን አሸንፎ ለእግዚአብሔር ክብር
እንደኖረ ሕያው እንደሆነ ቃሉ ይነግረናል። እኛም በተመሳሳይ አይነት ሁኔታ ጌታ ኢየሱስ ክርስቶስን ስናምን በብዙ መልኩ ያንን ያመነው ነገር ለመግለጽ ሞክረናል። ግን ኑሯችን ያንን እንዲሆን ይጣበቅብናል። ሮሜ ምዕራፍ 6 ቁጥር 3 እስከ 8 ባለው ክፍል ላይ ሲናገሩ እንደዚህ ይላል ወይስ ክርስቶስ ኢየሱስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞት ጋር አንድ እንሆን ዘንድ እንደ ተጠመቅን አታውቁም ወይ ይላል። አታውቁምን? እንግዲህ ክርስቶስ በአብ ክብር ከሞታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ምን ሆን ይላል? ወደ ውሃው ስንገባ የተጠመቅነው ምን ብለን ነው? መጀመሪያው ነው አምነን ነው። ምኑን ነው ያመነው? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወላለም መጣ። ስለዚህም ከኃጢአተኞች ዋናው እኔ ነኝ ያስፈልገኛል ብለን ጌታ ኢየሱስ ክርስቶስን አመነው። ያንን ያመነውን ደግሞ በአደባባይ ከእርሱ ጋር ደግሞ ሞቻለሁ፣ ከእርሱ ጋርም ደግሞ ተቀብሬያለሁ፣ ከእርሱም ጋር ደግሞ ተነስቻለሁ ለማለት በውሃ ውስጥ እንደተጠመቅን ሁላችሁ ታውቃላችሁ። እና ምን ይላል? ሞት ቁጥር 5 ላይ እንደዚህ ይላል፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። አሮየው ማንነታችን ኢየሱስ ክርስቶስን ከመቀበላችን በፊት የነበረው ማንነታችን ከክርስቶስ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ምን ሆኗል? ነጻ ሆኗል። የሞተ ሰው ምን የመሰለ የአልባስጥሮስ ሽቱ ብታርከፈክፉለት ምንም አይሸተውም። ለዛ ነገር ምን ሆኗል? ሞቷል። ስለዚህ እኛም ደግሞ ክርስቶስ ኢየሱስ ለሞተለት ለዚህ ዓለም ለዓለም ሲስተም ለኃጢአት ለሰይጣን አንገዛም ብለን ህይወታችን ከሰጠንና ከሞትን የዚህ ዓለም ሁኔታ ሊይዘን አይገባ። ቁጥር 7 እና 8 እንደዚህ ይላል፣ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ ምን እንሆናለን ይላል፣ በህይወት እንድንኖር እናምናለን። ክብር ለጌታ ይሁን። ከእርሱ ጋር ከሞትን እንግዲያው ምንድነው? በህይወት ከእርሱ ጋር እንድንኖር እናምናለን። ሞት የሚለው ነገር የሚገርመው ጌታን የማያውቁት የሚፈሩትን ያህል እኛም ደግሞ ከዚያ ቢበልጥ እንደው ቢበልጥ እንፈራዋለን። ጌታ ግን እንድንደፍረው ነው የፈለገው። በሞት ላይ ደፋሮች እንድንሆን ስለ ጌታ ብዙ ሪስክ እንድንወስድ ጌታ ይፈልጋል። በነገራችን ላይ ሪስክ የሚወስድ ነው የእግዚአብሔርን ክብር ማየት የሚችለው። ስለምንፈራ ወንጌል በዚህ አካባቢ አይነገርም፣ ከተነገረ ግን ዋጋው ሰይፍ ነው ከተባለ አፋችንን ለጉማለን። ለምንድን ነው? ሞት የሚለው ነገር ስለሚያስፈራን ማለት ነው። ጌታ ግን ሞትን እንድንንቀው ነው የሚፈልገው። ከሞት ያለፈ የዘላለም ሕይወት የሚባል እንዳለ እንድናውቅ ማለት ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ እኮ ያንን ሞት በተለያየ መልኩ እነሱ ጋር ተመሳስሎ ማለፍ ይችል ነበር አይደል? ቢፈልግ ግን አላደረገም። ሪስክ መውሰድ ነው የፈለገው። ነገር ግን ክርስቶስ ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንደምንኖር እናምናል። ማቴዎስ ምዕራፍ 16 ከቁጥር 21 እስከ 27 ባለው ክፍል ላይ እንደዚህ ይላል፣ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዳለው ለደቀ መዛሙርቱ ይገልጥላቸው ጀመር። ጸጥ ብሎ ቆይቶ ያ የገጠመው ቻሌንጅ ቢገጥመውና ቢሞት ለደቀ መዛሙርቱ በጣም እንቆቅልሽ ይሆናል። የመጽናታቸውም ጉዳይ በጣም አስጊ ነው። ጌታ ኢየሱስ ክርስቶስ ግን የመጣበትን ዓላማ ሊሆን ያለውን ነገሩ ከመሆኑ በፊት አስቀድሞ ለደቀ መዛሙርቱ ያበስራቸው ነበር። ነገሩ ሲከሰት እንዳይደናገጡም ደግሞም እንዳይበተኑ እና ምንድን ነበር እያለ ያለው? ወደ ኢየሩሳሌም ሄዳለሁ፣ በዚያም ደግሞ በፈሪሳውያን በካህናት አለቆች በጸሐፍት ታልፌ እሰጣለሁ፣ እገደላለሁ፣ ደስ የሚለው ግን በሶስተኛው ቀን እነሳለሁ።
እያለ በግልጥነት ይናገር ጀመር ይላል። ደቀ መዛሙርቱ ይህንን ሰሙ። ከነሱ አንድ ደፋር እንደዚህ አለ። ቁጥር 22 ጴጥሮስም ወደ እርሱ ወስዶ አይሆንብህ ጌታ ሆይ ይህ ከቶ አይሆንብህም ብሎ ሊገስጸው እንዴት እንዲህ አይነት አስተሳሰብ እንዲህ አይነት ነገር ብሎ ሊገስጸው ጀመረ ይላል። ስለሞት ያለው አመለካከት ሰማያዊ ሳይሆን ጴጥሮስን ነማውራው ምን አይነት ነበር? ምድራዊ ነው። የሰው አስተሳሰብ ነው። በቃ ከሞት አለቀልህ። ስለዚህ በተቻለ መጠን ከሞት ጋር የማይል ስርቀት መራቅ ያስፈልጋል። ጌታ ግን ስለሞት ያለው አመለካከት እሱ አልነበረም። 23 እንደዚህ ይላል። ጌታ ግን ዞር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን። በነገራችን ላይ ጴጥሮስን አይደለም ሰይጣን ያለው። ይሄንን ሐሳብ ያመጣለት ሰይጣን ነበርና የግድ መገሰጽ ነበረበት። ምን አለ? እርሱም ዞር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን። የምንድን ነው ሐሳብ ይላል? የሰውን ሐሳብ ነው የምታስበው። እግዚአብሔርና እኛ ስለሞት ያለና ጌታ ኢየሱስና እኛ ስለሞት ያለን አመለካከት በጣም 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 የተለየ ነው። ጌታ ስለ እግዚአብሔር ክብር መሞት ስለ እግዚአብሔር ክብር መሞት በሕይወት መኖር ነው የሚለው። የእድሜ መርዘም የእድሜ መንዘላዘል በረከት አይደለም፣ የእግዚአብሔር ሐሳብ ካልሆነ በቀር ማለት ነው። በጣም ይገርመኛል። ከደቀ መዛሙርት መካከል በተለይ ያዕቆብ በጣም ይገርመኛል። ጌታ ኢየሱስ ክርስቶስ ከሚያቀርባቸው ከሶስቱ አንዱ ነው። ያን ያህል ጊዜውን ኢንቨስት አድርጎበት በአጭር ጊዜ ምንም አይነት የአገልግሎት ነገር ሳይሰማ በሰይፍ ተገደለ። ጴጥሮስ ደግሞ ዳነ። ስለሞት የተለየ አስተያየት ያላቸው ሰዎች ምን ይሉ ነበር ታዲያ? እንደዚህ አይነት ሁኔታ ሲፈጠር በጣም የሚገርም ነው። ያዕቆብ ተቀሰፈ። ይኸው ጴጥሮስ ደግሞ እግዚአብሔር እድሜውን አረዘመለት። በያዕቆብ ሞት እግዚአብሔር ከብሯል፣ በጴጥሮስም ደግሞ እድሜ መርዘም እግዚአብሔር ከብሯል። ክብር ለጌታ። ቁም ነገሩ ለእግዚአብሔር ክብር መከናወኑ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን አለ ሲናገር? ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆንክብህ። ሐሳብ ምድራዊ ነው። የሰው አስተሳሰብ ነው። የሰው አመለካከት ነው። ሰው ስለሞት ፍርሃት አለው። ሰው አስተሳሰቡ ስለሞት ያለው አመለካከትና አስተሳሰብ ከእግዚአብሔር ሐሳብና ፈቃድ የተለየ ነው አለና ቆርጣችሁን ወቁ አለ። ቁጥር 24 ላይ እንደዚህ ይላል። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ። ማንንም አያስገድድም፣ ፈቃድ ነው የጠየቀው። እኔን መከተል የሚወድ ቢኖር ጌታ ኢየሱስ ወደ የት እየሄደ ነው? መከተል የሚለው እየሄደ ነው። ስለዚህ የሚከተል ሰው ኢየሱስ የሚሄድበትን ኮቴ ኮቴውን መከተል አለበት ማለት ነው። ጌታ ኢየሱስ መጨረሻ መስቀሉን ተሸክሞ ወደ የት ነው እየሄደ የነበረ? ወደ ቀራንዮ ነው። በተመሳሳይ ሁኔታ የሚከተለውም ደግሞ በዛ አይነት ሁኔታ እንዲሄድ ጌታ ይፈልጋል። ስለዚህ ምን አለ? እኔን መከተል የሚወድ ቢኖር አስቀድሞ ራሱን ይካድ። ምንም መብት እንደሌለው ምንም በዚህ ምድር የኔ የሚለው እንደሌለው አስቀድሞ ይካድ። እንደሌለ በሕይወትም እንኳን እንደሌለ አስቀድሞ ይካድ። ያን ብቻ አይደለም፣ መስቀሉንም ደግሞ ልክ እንደ እኔ ተሸክሞ እለት እለት ይከተለኝ ይልና ነፍሱን ሊያድን የሚወድ ይሄ የሚናገረው ምንድን ነው? ጌታን አላረ ካድ አትካድ አይነት ሲመጣ እኔም እንደዚህ አደርጋለሁ እንላለን አይደለ? መልካም ነው። ግን መለስተኛውን ነገር እንደው ስለ ጌታ እንኳ በማያምኑ ሰዎች ፊት አላደለ በግልጽነት የጌታ ነኝ ኢየሱስ ያድናል ብሎ ለመናገር ምን ያህል ነው አቅም የምናጣው? ሰይፍ አይተንማ ምን ያህል እንጨክናለን አላደለ? ይሄ ጴንጤ ነው፣ ይህን እነዛ ወገን ነው ይሉኛል። የሁሉም አይን ወደ እኔ ይመጣል። አደገኛ ነው። አንዳንዴ በማያምኑ ሰዎች መካከል ሆነን ራሳችን ዝቅ አድርገን ስለምንበላው ማዕድ እንኳ ለጌታ ክብር ለመስጠት በጣም እንጨነቃለን። ክርስቲያኖች ባሉበት ደግሞ ቢያንስ 30 ደቂቃ እንጸለያለን። ጨርቅ ልብሳችን ስለሚጎተት ማለት ነው። ምነው ቁጭ በል እንጂ አረዘምከው እስከምንባል ማለት ነው። ጌታ ግን ምንድን ነው የሚለው ያለው?
ነፍሱን ሊያድን የሚወድ ከጌታ ገሸሽ ብሎ ማለት እኮ ነው ከጌታ ገሸሽ ብሎ ነፍሱን ሊያድን የሚወድ ምን ያደርጋታል ያጠፋታል ስለ ጌታ ግን ነፍሱን አሳልፎ የሚሰጥ መልሶ ምን ያደርጋታል ያገኛታል ክብር ለጌታ ይሁን ነፍሱን ሊያድን የሚወድ ያጠፋታል ስለኔ ግን ይላል ስለኔ ግን ነፍሱን የሚያጠፋ ሁሉ መልሶ ያገኛታል ይልና ሰው ዓለምን ሁሉ ቢያተርፍ ነገር ግን ነፍሱን ቢያጎድል ምን ይጠቅመዋል ለነፍሱስ ቤዛ ደግሞ ምን ይከፍላል ሰው ዓለምን ሁሉ ቢያተርፍ አሁን የዓለም ወርቅ ብር በቃ ዶላር ሌላም በሉት ሁሉ ተቀማጭቶ ቢሰጣችሁ አንድ 500 እድሜ ቢጨመርላችሁ ከ500 አመት በኋላ መጨረሻ ሲኦል ከሆነ የትኛው ላይ ነው ጥቅሙ የት ላይ ነው ጥቅሙ ከሳራ ነው ያች 500 ጠብታናት ከዘላለም ጋር ሲቆጠር ማለት ነው ክብር ለጌታ ይሁን ስለዚህ ለመኖር በህይወት ከጌታ ጋር መሞት ክብር ለጌታ ይሁን ክብር ለእግዚአብሔር ይሁን የተለየ መስሎ መታየት የሚያሳፍርና የሚያዋርድ ቢሆን እኮ ሊያፈር የሚገባው በሰዎች መካከል በመገኘቱ ኢየሱስ ክርስቶስ ነው ክብር ለጌታ ይሁን ቁጥር ለሌለው ዘመናት ከብሮ ደምቆ የኖረ ጌታ በሰዎች መካከል ራሱን መግለጡ በሰዎች መካከል መገኘቱ ማፈር ካስፈለገ ሊያፈር የሚገባ እሱ ነበር አላፈረብንም ክብር ለጌታ በእኛ መካከል ሊገኝ እኛን ሊመስል ወንድሞቹን ሊመስል አላፈረም ሰቆቃ ያለበትን ሞት ሊሞት አላፈረም እሱ ካላፈረብን ታዲያ እኛ ምን አሳፈረን የእግዚአብሔር ቃል እኮ ሲናገር ነውርን ንቆ ይላል ሮማውያን ወንጀለኛን በመስቀል ላይ ሲሰቅሉ ይሄ በስል እንደምናየው አለ አይደለ እንደው ቆንጆ የሆነ አንደርፓንት አልብሶ አይደለም ግን ጌታ ኢየሱስ ነውርንቆ ይላል እኛን ለመበጀት ነውርንቆ በፊቱም ስላለው ደስታ በመስቀል ታግሶ አሁን በእግዚአብሔር ቀኝ ተቀምጧል ይላል ክብር ለጌታ ይሁን ስለዚህ አመለካከታችን ሰማያዊ እንዲሆን ያስፈልጋል ስለሞትም ያለን አመለካከት ምን ያህል ከጌታ ጋር ተጣብቅ ያለው በክርስቶስ ኢየሱስ ማዳን ላይ ምን ያህል ተደግፍ ያለው የሚለው ላይ ነው የበለጠውን ፎከስ ልናደርግ የሚገባን እንጂ ጌታ በሚጠይቀን ስፍራ ሁሉ መስዋዕትነት ለመክፈል ብንዘጋጅ መልካም ነው ክብር ለእግዚአብሔር ይሁን የዮሐንስ ወንጌል ምዕራፍ 12 ቁጥር 25 እስከ 26 እንደዚህ ይላል ነፍሱን የሚወድ ያው ቀደም ያልነው ክፍል ነው ነፍሱን የሚወድ ምን ያደርጋታል ያጠፋታል ከሰይፍ ለማምለጥ ከረሃብ ለማምለጥ ከተለያየ ሁኔታ ለማምለጥ ከመናቀም ለማምለጥ የክርስቶስ ኢየሱስ ወገን መሆናችን የሚያሸማቀቀን ከሆነ አደጋ ላይ ነን ከርሱ ጋር ለመሞት አልተዘጋጀንም ስለዚህም ደግሞ ከርሱ ጋር ለመክበር 100% እርግጠኛ ላንሆን እንችላለን ማለት ነው ስለዚህ ምን ይላል ነፍሱን የሚወድ ያጠፋታል ነፍሱንም በዚህ ዓለም የሚጠላ ምን ያደርጋታል ለዘላለም ህይወት ይጠብቃታል የሚጠላ ምን ማለት ነው ሐዋርያው ጳውሎስ በሐዋርያ ሥራ ምዕራፍ 20 ቁጥር 24 ላይ ሲናገር የተሰጠኝን አደራ እፈጽም ዘንድ ነፍሴ በኔ ዘንድ እንደማትከብር እንደከንቱ ነገር ቆጣታለሁ ይላል ክብር ለጌታ ይሁን ለምንድነው አለ ተልእኮዬን እፈጽም ዘንድ ሪስክ ውስጥ አስገባታለሁ ነው የሚለው ያለው ሪስክ ውስጥ ሞት ባለበት ብዙ ችግር ባለበት ውስጥ አስገባታለሁ ተልእኮዬ የግድ በዚህ አይነት መልክ መጠናቀቅ አለበት አይነት ነገር ማለት ነው ስለዚህ በዚህ ቦታ ጌታ ኢየሱስ ነፍሱን የሚወድ ያጠፋታል ነፍሱን በዚህ ዓለም የሚጠላ ግን ለዘላለም ህይወት ይጠብቃታል ይልና የሚናገረውን ነገር አዳምጡት የሚያገለግለኝ ቢኖር ምን ይበል ይከተለኝ እኔ ባለውበት ምን ይሆናል አገልጋይ ደግሞ በዚያ ይሆናል
ክብር ለጌታ ይሁን። እስከ መጨረሻ የተከተለኝ እኔ ባለሁበት አድራሻ ይደርሳል። እኔ ባለሁበት አገልጋይ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብራሱ እግዚአብሔር አብ ያከብረዋል። ጌታ ኢየሱስ ክርስቶስ አገልግሎቱን በፈጸመ ጊዜ የሰጠኝን ፈጽሜ በምድር አከበርሁ፣ በቀድሞ በነበረው ክብሬ መልሰህ አክብረኝ ብሎ ወደ አባት ሲጸልይና ያለን። ክብር ለጌታ ይሁን። ስለዚህ እግዚአብሔር አባት ራሱ ልጁን ኢየሱስ ክርስቶስን ወደ ቀደመው ክብሩ እንደመለሰውና እንዳከበረው የሚከተለኝን መስዋዕትም ለመክፈል የተዘጋጀውን ያከብረዋል ይላል። ክብር ለጌታ ይሁን። ስለዚህ ለመክበር ምን እናድርግ? ከእርሱ ጋር እርሱ በተዋረደበት ነገር እንዋረድ፣ እርሱ ለሞተበት ነገር ደግሞ እንሞት። ለመኖር በሕይወት ከጌታ ጋር መሞት። ክብር ለእግዚአብሔር ይሁን። ወደ መነሻ ጥቅስ ልመለስና ቁጥር 12 ላይ እንዲህ ይላል፣ ብንጸና ከእርሱ ጋር ደግሞ ምን ሆናለን? እንነግሳለን። ጽናት፣ ጽናት ዋጋ በሚያስከፍለው ነገር ሁሉ ዋጋ ለመክፈል ክርስቶስ ኢየሱስን ሃሌሉያ በመከተል የሚጠይቅብንን ዋጋ ሁሉ ለመክፈል መጽናት፣ መጨከን፣ ተስፋ አለመቁረጥ። ጌታ ኢየሱስ ክርስቶስ በምድር ላይ አላለ የመስቀል ሞቱን ብቻ ነው የምናስበው አይደለም። በብዙ ነገር ተንገላቷል። በረሃብ ተንገላቷል። በጥማትም ተንገላቷል። ራበ፣ እርቦት የሚል ታነባላችሁ። ተጠማሁ ብሎ ራሱ ሲናገርም ታያላችሁ። በሰውም ደግሞ ሲገለል ታልፎም ደግሞ አለ አይደለ የገዛ ወዳጁ አሳልፎ ሲሰጠው ታያላችሁ። ብዙ ነገር አለ። መጠለያም ራሱ እንደሌለው እናያለን። በብዙ ነገር ይንገላታል። እኔ የማልፍበት እንኳን ታታውቁም ልትሉ ትችላላችሁ። የእግዚአብሔር ቃል እንደሚናገረው ግን ከኃጢአት በቀር ነው የሚለው። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ። የሚያስፈልገው ግን ነገር ምንድን ነው? ጌታ ሆይ ላልፍበት በምትሻው ነገር አስከብሬህ ማለፍ እንድችል የሚያስፈልገውን ጸጋ ስጠኝ ነው ማለት የምንችለው እንጂ የእኔ ችግር በጌታ ላይ አልደረሰም ማለት አንችልም። አሜን። ክብር ለጌታ ይሁን። ስለዚህ ብንጸና እሱ አሁን ባለበት በክብር ቦታ እንነግሳለን ይላል። ማቴዎስ ቁጥር 19 ምዕራፍ 19 ከቁጥር 27 እስከ 29 ላይ ሲናገር እንደዚህ ይላል፣ በዚያን ጊዜ ጴጥሮስ መልሶ እነሆኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኛለን አለው። እውነት ነው፣ ደቀ መዛሙርት ቢዝነሳቸውን፣ ትዳራቸውን፣ ቤተሰባቸውን ሁሉን ነገር እርግፍ አድርገው ነው የተከተሉት። የተከተሉበት የመጀመሪያ ሞቲቭ ምን ነበር? ያን አላውቅም። የማውቀው ነገር ቢኖር ግን ሁሉን ነገር ትተው እንደተከተሉት የእግዚአብሔር ቃል ይናገራል። ስለዚህ ጴጥሮስ እንደው ብዙ ነገር ትቼ መጥቻለሁና እንደው በከንቱ ይሆን ብሎ ያንን ነገር ቼክ ለማድረግ ፈለገና እኛ ሁሉን ትተን ተከተልን፣ እንግዲያውስ በዘላለም መንግስት የምናገኘው ምንድን ነው? ኢየሱስ እንደዚህ ይላል ቁጥር 28 ላይ ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በዙፋኑ በክብሩ ዙፋን በሚገለጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም እናትን ወይም አባትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ምን ይሆናል? አዎ ብዙ። ስለ ጌታ የጌታን ስም አላሰድብም፣ ቅድስናዬን አላስነካም። ትዳር ቢመጣ መልካም በሆነ ነበር፣ በትክክለኛው መንገድ ስላልመጣ አላስተናግደውም ብለን ብዙ መስዋዕትነት የከፈላችሁ ልበል፣ እኔ አግብቻለሁ ደግሞ ሞልቻለሁ፣ ብዙ መስዋዕትነት እየከፈላችሁ ያላችሁ እህቶች ወንድሞች አላችሁ። ስለ ጌታ ስትሉ ብዙ አለ አይደለ? ማጭበርበር ባለበት ብዙ ገንዘብ ማግኘት በሚቻልበት ስፍራ ላይ ተቀምጣችሁ ግን ጌታን በዚህ አላሰድብም፣ የጌታ ስም በእኔ ምክንያት እንዲነቀፍ አልፈልግም ብላችሁ ብዙ መስዋዕትነት የከፈላችሁ እየከፈላችሁም ያላችሁ ብዙዎች አላችሁ። የከሰራችሁ አይደላችሁም። ክብር ለጌታ ይሁን። ልክ በዚህ ቦታ ሲናገር ምንድን ነው የሚለው? በ100 እጥፍ ቁጥር 29 ስለ ስሜም ቤቶችን
ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም ምርሻን የተው ሁሉ 100 እጥፍ ይቀበላል። አንዳንዶቻችሁ ከቤተሰቦቻችሁ አንተ ወይም አንቺ ልጅ አይደለሽም ስለዚህም ደግሞ ከልጆች ጋራ መውረስ መብት የለሽም የለህም ተብላችሁ የተነፈጋችሁ ብዙዎች እንደምትኖሩ ገምታለሁ። 100 እጥፍ ክብር ለጌታ ይሁን። ከጌታ ዘንድ ምን አለ? 100 እጥፍ ይቀበላል። ያን ብቻ አይደለም የዘላለም ህይወት የእግዚአብሔር አይነት ህይወት ይወርሳል። ስለዚህ ወገኔ እግዚአብሔርን በማስከበራችሁ እግዚአብሔርን በመፍራታችሁ ለስሙ ስትሉ ብዙ መስዋዕትነት መክፈላችሁ ያኮራችኋል እንጂ ሊያሳፍራችሁ አይገባም። 100 ልጆች ወልደን ትዳር የሚባል ይዘን መጨረሻችን የማያምር ከሆነ ምን ዋጋ አለው? እንደዚህ ይላል ሉቃስ ምዕራፍ 22 ቁጥር 28 እስከ 30 ባለው ክፍል ላይ ነገር ግን እናንተ በፈተናዎች ከኔ ጋር ጸንታችሁ የኖራችሁ ናችሁ ይላችኋል ደቀ መዛሙርትን። ለኛም እንደዚህ ነው። የጌታ የክርስቶስ ኢየሱስን ስራ ነው እየቀጠልን ያለነው። እሱ ዋጋ የከፈለበትን ነገር እኛም ዋጋ ለመክፈል ነው ጨክነን ጌታ ኢየሱስ ክርስቶስን እያንዳንዳችን ምን ፈጽመው ማለት ነው። አሁን በዚህ ሰዓት እንኳን ራሱ በስራ ቦታችሁ ብትሰሩ ኦቨር ታይም ሊከፈላችሁ የምትችሉ ብዙዎች አላችሁ። ይሄን ጊዜም ደግሞ ሌላ ነገር ለተጠቀሙበት ብትፈልጉ ልታረጉ የምትችሉ ብዙዎች ናችሁ። ግን ለጌታ ብላችሁ ነው ሁሉ መስዋዕትነት እየከፈላችሁ ያላችሁ። ክብር ለጌታ ይሁን። የጌታ የክርስቶስ ኢየሱስም በሚነቀፍበት በእንደዚህ አይነት መልክ በጌታ ስም መሰባሰብ እንደ ሞኝነት እንደ ቂል በሚቆጠርበት በዚህ ዘመን የክርስቶስ ኢየሱስን ፈተና ለመሳተፍ መስዋዕት ያደረጋችሁ ሁሉ ይመለከታችኋል። ምን ይላል ታዲያ? ነገር ግን እናንተ በፈተናዎች ከኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ተጠጡ ዘንድ በ12ቱ በእስራኤል ነገድ ስትፈርዱ በዙፋን ተቀመጡ ዘንድ ለመንግስት ሾምኋችሁ። ክብር ለጌታ ይሁን። ለመንግስት ክብር ለጌታ ይሁን። በነጻና ከርሱ ጋር ምን እናናለን የሚለው እንነክሳለን። በነጻና ጽናት ይጠይቃል። ለቅሶ አለ፣ ጽናት ዋጋ ያስከፍላል። ራእይ እንደዚህ ይላል። ራእይ ምዕራፍ 2 ቁጥር 26 ላይ ሲናገር እንደዚህ ይላል ድል ለነሳው እስከ መጨረሻም እስራኤል ለጠበቀው እኔ ደግሞ ከአባቴ እንደተቀበልሁ በአዛብ ላይ ስልጣን እሰጣለሁ። በብረት በትርም ይገዛቸዋል እንደ ሸክላ ቃም ይቀጠቅጣሉ ይላል። ድለነሳው ይሾማል ይነግሳል። በዚህ ክፍል እንደሚናገረው ሃሌሉያ ድለነሳውና እስከመጨረሻውም እስራኤል ለጠበቀው እኔ ደግሞ ከአባቴ እንደተቀበልሁ በአዛብ ላይ ስልጣን እሰጣለሁ በብረትም በትር ይገዛቸዋል። እዚያው ምዕራፍ 3 ቁጥር 21 ላይ ሲናገር ታዲያ እንደዚህ ይላል እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋን ላይ ይቀመጥ ዘንድ እሰጣለሁ። ከጌታ ጋር በጌታ ዙፋን መቀመጥ እስኪ አስቡት። ሃሌሉያ። በነጻና ከርሱ ጋር ደግሞ ምን እናደርጋለን? እንነክሳለን። ከመጽሐፍ ቅዱስ አንዳንድ ስማቸው የተጠቀሱ እግዚአብሔርን እንዲያከብሩት እግዚአብሔር እድል ሰጥቷቸው ሳለ ያንን እድል በብዙ መልኩ ገፍተው ያመለጣቸው ከጨዋታ ውጪ የሆኑ አንዳንድ ሰዎች ሳስባቸው በጣም አዝናለሁ። በጣም ከነሱ መካከል ሶስቱን ያልተከሰላችሁ አንዱ ኤሳው ነው። ኤሳው ያባቱን ያብርሃምንና የይስሐቅን በረከት መቀበል የሚገባው
የበኩር ልጅ የይስሐቅ የበኩር ልጅ ነበር። ስለዚህም ደግሞ ቢጸናም እንድነበር የሚባለው ሲጸለይ የአብርሃም የይስሐቅ የኤሳው አምላክ ተብሎ ነበር የሚጸለየው። ግን ጽናት ጠፋ። የሚጸና ከእርሱ ጋር ደግሞ ይነግሳል ይላል እግዚአብሔር ቃል። ካለ መጽናቱ የተነሳ ይህ ድል አመለጠው። በቀላሉ ነው ደግሞ ሲያመልጥ። ታስታውሳላችሁ ሳምሶን እግዚአብሔር መንፈስ በርሱ ላይ እንዳለ በብዙ መልኩ አይቶታል። ሲመጣበትም አይቶታል። ከርሱ ሲወሰድ ግን ሳይውቀው ነው ሄደ። እና ምን ሆነ? ኤሳው ምራፍ ማን ነው ዕብራውያን ምራፍ 12 ላይ እንደሚነግረን ምራፍ 12 ከቁጥር 16 ከ17 ላይ ባለ መጽናት የሚከተለውን ክሳራ ነው አሁን ልነግራችሁ የፈለኩ። እንደዚህ ይላል ወይም ስለ አንድ መብል ስለ አንድ ቀን ምሳ አይገርምም? አንድ ቀን ጾም ቢዋል ምን አለበት? ምን ችግር አለው? ወይስ ስለ አንድ መብል በኩርነቱን እንደሸጠ እንደሰው ለዚህ ዓለም የሚመች ሰው ከናን የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ በረከቱን ሊወስድ በወደደ ጊዜ እንደተጣለ ታውቃላችሁ ይላል። አንድ ቀን አሰባት ያን በኩርነቱን ያን መጀመሪያ የተሰጠውን እድል አሰበ ሊያገኝ ማለት ነው። በቀላሉ ምንድን ነው የሚሉት ተቀምጦ ሰጦ ቁሞ መለመን የሚባል አባባል አለ። በቀላሉ አሳልፎ ሰጦ ያን ነገር መልሶ ለማግኘት ደግሞ ጭንቅ የሚሆንበት ማለት ነው። አሳልፎ ሲሰጣት በጣም በቀላሉ ነው የወረወራት። ሚገርም ነው ለአንድ ቀን ምሳ ነው የረወራት። ታዲያ ምን ይሆናል? ምን ይላል በዚህ ቦታ ሲናገር ከዚህ በኋላ በኩርነቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁ። በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም ይላል። እያዘነ እየተከዘ ዘላለም የሚባለውን ነገር ወይም ደግሞ ከጌታ ጋር መኖር የሚባለውን ነገር አጣው። አያሳዝንም? ሌላው ይሁዳ ነው። ይሁዳ በጣም ያሳዝነኛል። የበጉ ሐዋርያ ከሚባሉት መካከል የሆነ ጌታ ኢየሱስ ክርስቶስ በወጣበት በገባበት ሁሉ ደግሞ አብሮ የነበረ የአይን ምስክር የሆነ እንደገናም ደግሞ በክርስቶስ ኢየሱስ ስም ብዙ ተአምራት በእጁ የተከናወነ ደቀ መዛሙርቱን ሁለት ሁለት እያደረገ ይልካቸው ነበር። ስራቸውን ደግሞ ፈጽሞ መጥተው ሪፖርት ያደርጉ ነበር ይላል አይደል? ከእነርሱ መካከል እርሱ ነው አለ። ግን ምን አደረገ? ነገሩን አቃለለው። እንደዚህ ይላል የሐዋርያት ሥራ ምዕራፍ 1 ከቁጥር 16 ከ20 ባለው ክፍል ላይ ሲናገር እንደዚህ ይላል ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆነው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይህ ነበር ይገባ ነበር ከኛ ጋር ተቆጥሮ ነበር። ማን ነው የሚናገረው ይህንን ቃል? ማን ነው እየተናገረ ያለው? ሐዋርያው ጴጥሮስ ነው። የበጉ ሐዋርያ ከሚባሉት መካከል አንዱ ነው። ከኛ ጋር ተቆጥሮ ነበር። ምን ተብሎ? የበጉ ሐዋርያ የክርስቶስ ኢየሱስ የአይን ምስክር የትንሣኤው ምስክር። የሚገርም ነው። ሰማያዊቷ ኢየሩሳሌም ቅድስቲቱ ከተማ 12 በሮች እንዳሏት የእግዚአብሔር ቃል ይናገራል። በእያንዳንዱም በር ደግሞ የእያንዳንዱ ደቀ መዝሙር ስም እንደተጻፈ የእግዚአብሔር ቃል የእርሱም ስም ይሁዳ የሚል በሱ በር በኩል የሚጻፍለት የነበረ ትልቅ ሐዋርያ ማለት ነው። ግን ምን አደረገ? በቀላሉ መጽናት አቃተውና ተንሸራተተ። ያን ብቻም አይደለም፣ የሚወደውን ጌታውን በመሳም አሳልፎ ሰጠ። እድሉ ምን ሆነበት? አከተመ። እንደዚህ ይላል። ታዲያ ሐዋርያው ምን ይላል ሲናገር ከኛ ጋር ተቆጥሮ ነበርና ለዚህ አገልግሎትም ታድሎ ነበር። ጌታን ማገልገል ስለ ጌታ መነቀፍ ስለ ጌታ መሞት መታደል ነው። ሐዋርያት በነገራችን ላይ አላል ጌታን በመከተላቸው በቃ
ብዙ ነገር ተማልቶላቸው ደስ ብሏቸው እንደዛ እንደዛ እንደሞቱ እንዳታስቡ ልክ ጌታቸው ኢየሱስ ክርስቶስ የከፈለውን አይነት የሞተውን አይነት ሞት ሞተው ለሌሎች መዳን ምክንያት ሆነው እንደ ጧፍ እየነደዱ ነው ያለፉት መራራ ሞት እየሞቱ ነው ያለፉት ጌታ በዛ አይነት ነበርና ስለዚህ ለዚህ የከበረ አገልግሎት ተሹሞ ነበርና ይህም ሰው በአመጻዋጋ መሬት ገዛ በጉርምባሩም ተደፍቶ ከመካከሉም ተሰንጥቆ አንጀቱ ሙሉ ተዘረገፈ በኢየሩሳሌም ለሚኖር ሁሉ ታወቀ ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ እርሱም የደም መሬት ማለት ነው በመዝሙር መጽሐፍ መኖርያው ምድረ በዳ ትሁን የሚኖርባትም አይኖር ደግሞም ሹመቱ ለሌላ ይሰጥ ሌላ ይውሰደው ተብሎ ተጽፏልና ስለዚህ ይህንን ሹመት ለሌላ እንስጥ መንፈስ ቅዱስ ለመረጠውና ለወደደው ለክርስቶስ ኢየሱስ ሞትና ትንሣኤ ምስክር ለሆነ ከመጀመሪያው ጀምሮ ለተከተለ ላንዱ ንስት ብለው እጣ ተጣጣሉ ከጸለዩ በኋላ ማለት ነው የመንፈስ ቅዱስ ምሪት እንዲሆንላቸው ከጸለዩ በኋላ እጣ ተጣጣሉ ሹመቱ ለሌላ ሰው ተሰጠ አይገርምም ከዛ በኋላ ደግሞ አንድ ሰው ልጥቀስላችሁ በአዲስ ኪዳን እሱም ደግሞ ዴማስ ይባላል አይገርምም ይህ ሰው ደግሞ ከጳውሎስ ቲም ጋር ሆኖ የክርስቶስ ኢየሱስን ወንጌል በብዙ መልኩ ያገለገለ ሰው ነው ወንጌል በማገልገል ለጨከነው ለጳውሎስ አገልጋይ ሆኖ ልክ እንደነ ጢሞቴዎስ እንደነ ቲቶ እንደ ሌሎችም እንደነ ሉቃስ ያገለግል የነበረ ሰው ነው ስሙም ቢያንስ ከሁለት ቦታዎች ተጠቅሷል ቆላሲያስ ምዕራፍ 4 ቁጥር 14 ላይ ሲናገር የተወደደው ባለመድኃኒት ሉቃስ ዴማስም ሰላምታ ያቀርቡላቸዋል ሰላምታ ወደተለያዩ አብያተ ክርስቲያናት ጳውሎስ እነዚህን የጻፈልንን መልእክቶች በሚጽፍበት ጊዜ ከዴማስ ሰላምታ አቀርብላቸዋለሁ እያለ ይጽፍለታል ፊልሞና ላይም እንደዚሁ ፊልሞና ምዕራፍ 1 ቁጥር 24 ላይ አብረውኝም የሚሰሩ ይላል አብረውኝ በወንጌል አገልግሎት የተጠመዱ ከነሱ መሃል እሱ አንዱ ነው ማርቆስ አስትሮኮስ ዴማስም ሉቃስም አይገርም ከነዚህ ሁሉ ጋር ስሙ የተጠቀሰ ሰው ነው ባንድ ወቅት ግን ልክ ባለፈው እንዳየነው እንደ አሳፍ ማለት ነው ጳውሎስን በተከተለ ቁጥር ዋጋ የሚያስከፍል ጉዞ ነው የሚገጥመው ሞት በሞትና በርሱ መካከል አንድ እርምጃ ሲቀር ነው የሚያየው ሌሎቹ ደግሞ ነገሩ ተሳክቶላቸው ተሟልቶላቸው ትዳር ይዘው ልጆች ወልደው ቤት ሰርተው አንቱ ተብለው ሲኖሩ ደግሞ ያያል ስለዚህ ምርጫ ወሳኝነት አለው ጽናት የሚያስፈልገው በዚህ ጊዜ ነው ስለዚህ ምን ሆነ ይላል እንደዚህ ይላል ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ እንደዛ ዴማስም ያሁኑን ዓለም ወዶ ትቶኛል ስለዚህም ደግሞ ደማቅ ወደ ሆነችው ከተማ ወደ ተሰሎንቄ ቢዝነስ ሊከፍት ሄዷል ይሳካለት አይሳካለት የሚታወቅ ነገር የለም እድሉን ግን አመለጠው ምን በማድረግ ባለመጽናት የሚፈልገውን ዋጋ ለመክፈል ባለመጽናት ቢዝነሱ የፈልገውን ሀል የደራ ይሁንለት ዛሬ ያ ቢዝነስ የለም እርሱም ደስተኛ አይደለም ደስ በሚያሰኝ ቦታ አይደለም ያለው የሚያስፈልገውን ዋጋ ግን ለመክፈል ለመኖር በህይወት ከጌታ ጋር መሞት ከጌታ ጋር መሞት ምርጫው ቢሆን ኑሮ ግን አሁን በደስታ ስፍራ ክብር ለጌታ ይሁን ራሱ አባ ክብሮት ከጌታ ከክርስቶስ ኢየሱስ ጋር በክብር ስፍራ ሊገኝ በቻለ ነበር አሁን ሲያስብ ምን ያህል እንደሚጸጽተው በቃላት ለመግለጥ በጣም ከባድ ነው ቻንሱን ምን አደረገው አስመለጠው ይህን ዓለም መውደድ ደግሞ ምንድነው ይላል የእግዚአብሔር ቃል አንደኛ ዮሐንስ
ምዕራፍ 2 ከቁጥር 15 እስከ 16 ባለው ክፍል ሲናገር ይሄን ዓለም መውደድ ከአብ ጋር ጥል ነው ይላል። ከእግዚአብሔር አብ ጋር ምን መሆን ነው? መጣላት ነው። ምን እንደዚህ ይላል? ዓለምን ወይም ባለም ያሉትን አትወደዱ። ባለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ ዓለምንና የዓለምን ሲስተም በዚህ ተጠላልፎ መኖር ቢወድ ምን ይሆናል? የአብ ፍቅር ከእርሱ ጋር የለም። አደገኛ ነው። ስለዚህ ምን ይለናል በዚህ ቦታ ሲናገር? ብንጸና ከእርሱ ጋር እንነግሳለን፣ ብንክደውስ አላውቀውም። ብንክደው እርሱ ደግሞ ምን ያደርጋል? ራሱ ደግሞ ይክዳል። ማቴዎስ ምዕራፍ 10 ቁጥር 32 እስከ 33 ባለው ሲናገር እንደዚህ ይላል፣ ስለዚህ ሰው በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት። እንዴት ነው የምንክደው? በቃላት ሊሆን ይችላል፣ አብዛኛውን ግን በተግባር። ቀደም እንዳሉት ማለት የእርሱ ወገን እንዳልሆን ሰዎች እንዲያውቁ እንጂ የእርሱ ወገን መሆናችን ሰው እንዲያውቅ አንፈልግም። ጨለማ ስፍራ ብርሃን ሊሆን ስንገባ መብራቱን አጥፍተን የጨለማው ተባባሪዎች ሆነን ድብስብስ ብለን መውጣት መካድ ማለት እንግዲህ እሱ ነው። በጨለማ ስፍራ ብርሃን እንድንሆን ነው ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ካለ በኋላ እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ ያለው። ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በእኔና በእናንተ ሕያው ሆኖ መታየት ይፈልጋል። ብዙዎችን መበየት ይፈልጋል። የኢየሱስ ክርስቶስ አንደበት እጅና እግር እንድንሆነው ጌታ ይፈልጋል። አገልግሎት ወይም ደግሞ ኢየሱስ ያድናል ብሎ መናገር የአንድ ሰው የሁለት ሰው ኃላፊነት ይመስለናል ብዙ ጊዜ። በዚያ በተቀመጥንበት ስፍራ ሁሉ በየትኛውም የሥራ አይነት እንሰማራ፣ በዚያ ስፍራ ብርሃናት እንድንሆን ጌታ ይፈልጋል። የጌታ ወገን መሆናችን ቢያንስ ተነስተን ቁመን ወንጌል ለመስበክ ምናልባት የመስሪያ ቤቱ ሕግ ይከለክል ይሆናል፣ ግን የእርሱም ወገን መሆናችን መታወቅ አለበት። በጨለማ ላይ ብርሃን መሆን አለበት። እኛ በመኖራችን ስለ ኃጢአት ደፍረው የሚናገሩ ሰዎች እንዲሸማቀቁ ብርሃን ሆኖ መቀመጥ በጣም አስፈላጊ ነው። ታዲያ በዚህ ስፍራ ምን ይላል ጌታ? የሚክደኝን ደግሞ የሚያፍርብኝን ደግሞ እኔ ደግሞ በአባቴ ፊት ተመሳሳይ ሁኔታ አደርጋለሁ። ጌታ ከሚያፍርብን እንደው አለ አይደለ? እንደው የሚያስፈልገውን ዋጋ መክፈል አይቀልም። ማርቆስ ምዕራፍ 8 ቁጥር 38 ላይ እንደዚህ ይላል፣ ይህን ትውልድ ሲናገር ነው። አይገርምም? ይህ ትውልድ በብዙ መልኩ አላለ ብዙ በብዙ ጉስቁልና የሚያልፍ ትውልድ ነው ራሱ። ታዲያ ሲናገር እንደላለ በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ በእኔ እንደገናም በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ደግሞ ያፍርበታል። ብንጸና ከእርሱ ጋር እንነግሳለን፣ ብንክደው ግን እርሱ መልሶ ምን ያደርጋል? ይክደናል። በጣም ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። ቁጥር 13 እንደዚህ ይላል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ለዘላለም የታመነ ሆኖ ይኖራል፣ ወይም ደግሞ በእኛ ሕይወት የታመነ ሆኖ ይኖራል። ራሱን ይክድ ዘንድ አይችልምና። አይገርምም? እግዚአብሔር ሁሉን ይችላል እንላለን አይደል? አዎ እውነት ነው፣ ሁሉን ይችላል። የማይችላቸው ደግሞ ብዙ ነገሮች አሉ። ኃጢአት መስራት አይችልም፣ መዋሸት አይችልም፣ እንደገናም ደግሞ ራሱን መካድ አይችልም። ጻድቁን ኃጥእ ኃጡን ጻድቅ ማለት አይችልም። ስለዚህ ብንክደው ምን ይሆናል ይላል?
እርሱ ለዘላለም የታመነ ሆኖ ይኖራል ራሱን ይክድ ዘንድ አይችልምና ያንስ ወንጌል እንደምታውቁት ምዕራፍ 3 ከቁጥር 18 ላይ ሲናገር በልጁ የሚያምን አይፈረድበትም በማያምን ግን ይላል በማያምን ግን ባንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል ምን ካላመነ ምን አድርጎታል ማለት ነው ክዶታል ባክ የርሷ ዳኝነት ራሴን በራሴ ማዳን እችላለሁ አንድ ሰው ስለጌታ ስመሰክለት የዚህ ሀገር ሰው ነው እስራ ቦታ ቀድሞ ነው እስራ ቦታ ስመሰክለት ስለጌታ ምን አለኝ አንተ በጣም ደካማ ሰው ነህ ማለት ነው ራስን መርዳት አትችልም ወይ ሌላ እርዳታ ለምን አስፈልግህ አለኝ አረ ወንድሜ ስለዚህ ደካማ መሆን ይሻላል አሜን ክብር ለጌታ ይሁን ክብር ለእግዚአብሔር ይሁን ብርቱ ነኝ ብዬ ወደ ሲኦል ከመሄድ ስለዚህ በርሱ በሚያምን በልጁ በኢየሱስ ክርስቶስ በሚያምን ኃጢአተኞችን ሊያድን በተገለጠው በክርስቶስ ኢየሱስ ማመን መልካም ነው። ባናምነው ግን እርሱ ራሱ መካድ አይችልም። እዚያው ምዕራፍ 3 ቁጥር 36 ላይ እንደዚህ ይላል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። መካዳችን ብዙ ጣጣ ያመጣል ብዙ ጣጣ ያመጣል እርሱ ግን ሁሉ ጊዜ ምን ሆኖ ይኖራል የታመነ ሆኖ ይኖራል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 24 ላይ ሲናገር የሚጠራችሁ ወይም ደግሞ የጠራችሁ የታመነ ነው እርሱም ደግሞ የተናገረውን ምን ያደርጋል ይፈጽማል የታመነ ነው በቃሉ እግዚአብሔር ምንድነው የታመነ ነው ቃሉ ምንድነው ሁሉ ሊቀበሉት የተገባ ሃሌሉያ ቃሉ የታመነ ደግሞ ሁሉ ሊቀበሉት የተገባ ነው ይፈጸማልና ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ ሲናገር ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው ያጸናል ለመጽናት ፈቃደኞች ብንሆን የሚጠበቅብንን ሟጋ ለመክፈል ፈቃደኞች ብንሆን ከክርስቶስ ኢየሱስ ጋር ክርስቶስ ኢየሱስ ለሞተበት ዓላማ ለመሞት ፈቃደኞች ብንሆን ምን ያደርጋል? ያጸናል። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ ኢየሱስ ክርስቶስ የታመነ ነው። ክብር ለጌታ ይሁን። ለመኖር በህይወት ምን እናድርግ? ከጌታ ጋር መሞት። ጌታ ለሞተበት ነገር እንጨክን። አሜን። ሃሌሉያ። ጌታ ለሞተበት ነገር ሕያዋን ሆነን አንገኝ። ያ አደጋ ነው። ጌታ እንደገና በእኛ መልክ ተገልጦ መስዋዕት አይከፍልም። ቀደም እንዳየናቸው ቻንሱን በቀላሉ እንዳሳለፉት ከጨዋታ ውጭ እንደሆኑት አይነት ሁኔታ ነው የሚገጥመን ስለዚህ ምን እናድርግ እያንዳንዳችን በተመሳሳይ አይነት ሁኔታ አክብረነው እንድናልፍ ጌታ አይፈልግም በተለያየ ሁኔታ ነው ለኔ የመጣው ፈተና ለእናንተ አይመጣም ለእናንተ የመጣው ለህት ለወንድማቸው የተለያየ ነው ግን እግዚአብሔር ቃል እንደሚናገረው ግን በአለም ያሉት ወንድሞቻችሁ ሁሉ ይሄንን መከራ እንደሚቀበሉ ያወቃችሁ ጸንታችሁ ምን በሉ ነው የሚለው ተቃወሙ ምን ማለት ነው ከዓለም ከስጋ ጋር ከዓለም ከስጋ ከሰይጣን ጋር ግብ ላይ ነው ያለነው ሁላችንም እንነሳ ስለዚህ ክርስቶስ ኢየሱስ ሊገለጥ በደጅ ባለበት በዚህ በመጨረሻው ዘመን ሃሌሉያ በክብር ከሚነጠቁት ጌታ ኢየሱስ ክርስቶስን ፊት ለፊት ከሚያዩት ወገኖች መካከል ሆነን እንድንገኝ ምን ያስፈልጋል? ከጌታ ጋር መሞት ያለ ጌታ እንዳንነግስ ጌታ ባልነገሰበት ጌታ ባልከበረበት ነገር ከብረን እንዳንገኝ እንጸልይ።